ክሪፕቶ ከረንሲ ላይ እንግዲህ በልምድም በአቅምም በጣም አንደኛ ከፍተኛ ግምት ያለው አንደኛው የዓለማችን ትልቁ ኤክስቼንጅ ባይናንስ አዲስ ኤርድሮፕ ይዞልን መጥቷል። እሱን ኤርድሮፕ ለምን እንጫወተው፣ እንዴት እንጫወተው፣ እውነት የባይናንስ ነው ወይ የሚለውን በዚህ ቪዲዮ ይህን ቪዲዮ ሙሉን ስታዩት ታገኙታላችሁ። እንግዲህ እንደሚታወቀው ከኤርድሮፕ አሁን በቴሌግራም ላይ በጣም እየተስፋፋ ነው። ኖት ኮይን ከከፈለ ወዲህ እንዲሁም ደግሞ ከትንሽ በታፕ ስዋብን ጀምረን እሱ ድምፁ ሲጠፋ እንደመቀዛቀዝ ብሎ ነበር። ከዛ ደግሞ ዶግ ጀመረ። ዶግ ሲከፍል በደንብ ሰው ተነሳሽነት ይዞ ሀምስተርን፣ ታፕ ስዋብን የመሳሰሉትን እየሰራ ነው። ሀምስተርን፣ ታፕ ስዋብን እና የመሳሰሉትን ነሚጀር ነብሉምን ብዙ ሰው ሀገራችን ላይ የሚሰራቸው ኤርድሮፕ ነች። ከነዚህ ባሻገር እንግዲህ ኤርድሮፕ ላይ ፍላጎት ያለውና መስራት የሚፈልግ ካለ የግድ ሰራው ሌላውን እየሰራ ያን ካልሰራ በጣም ትልቅ ስህተት ነው። ምክንያቱም ቅድም መግቢያው ላይ እንደነገርኳችሁ ይህ ኤርድሮፕ የባይናንስ ነው። ባይናንስ ደግሞ እንደሚታወቀው ክሪፕቶ ከረንሲ ላይ በከፍተኛ የሚሰራ ትልቅ ኤክስቼንጅ ፕላትፎርም ነው። አቅም አላቸው፣ እንደምንም እሙን ነው። ሁለተኛ ነገር ደግሞ ልምድ ስላላቸው፣ ስለዚህ ይህን ነገር ብንሰራው በጣም ያዋጣናል፣ ጥሩ ገንዘብ እናገኝበታለን። ብንሰራው በደንብ ያዋጣናል፣ በደንብ ገንዘብ ይሰጠናል፣ ይከፍለናል በሰራነው ልክ ብሎ አምነውበት የዓለም ተጽዕኖ ፈጣሪዎች ክሪፕቶ ላይ የሚሰሩ ሰዎች በደንብ እያራገቡት እየተወራለት በደንብ እያናፈሱት ያለ ኤርድሮፕ ነው። ስለዚህ ይህን ኤርድሮፕ መስራት አለብን። ሙኒያ ቤት ይባላል። ይህን ኤርድሮፕ እንግዲህ ሊንክ ዲስክሪፕሽን አስቀምጥላችኋለሁ፣ እንዴት እንጫወተው የሚለው እና ስለ ኤርድሮፕ አንዳንድ ነገር እናያለን። እንደዚህ እንደ ማንኛውም ታስክ አለው። ፍሬንድ ኢንቫይት ታደርጋላችሁ። ጌም አለው። ጌሙ ከሌሎቹ ትንሽ ለየት ያለ ነው። ስለዚህ እሱን በመጫወት ነጥብ እንሰበስባለን። ሰው ኢንቫይት በማድረግ ታስክ በመስራት ታስኮቹ በጣም ውስን ናቸው፣ ትንሽ ስለሆኑ ሙን ቤክስ የሚባለውን እንግዲህ መጀመር የባይናንስ ነው እንደምታዩት። ስለዚህ ይህንን መጀመር አለብን። ፕላይ ብለን የምንጫወተው አጫወት አለ። እሱን እንዴት እንደምንጫወተው ነጥብ እንዴት እንደምንሰበስብ እነግራችኋለሁ። ሊንክ ዲስክሪፕሽን አስቀምጥላችኋለሁ። ይሄን ኤርድሮፕ ብትጀምሩት ታተርፉበታላችሁ በእርግጠኝነት። ነገ ከነገ ወዲያ በጣም የሚጮህ ነው። አሁንም በከፍተኛ ደረጃ እየጮህ ነው። በሄሊኮፕተሯ ዳይሬክሽን የሚያነሳ ነገር አለ። ስክሪኑን ታች ስታደረጉት አቅጣጫውን እየጠበቀ ይሰበስባል። ጥቁሮች ነገሮች አይነሱም። ከታች ጥቁር ነገር አሉ፣ እነሱ ነጥብ ማስጣያ ናቸው። እነዚህ ግን በቢጫ ያሉት እነሱን ትሰበስባላችሁ፣ ፖይንት ይሰጧቸዋል። አንዷን ስትሰበስቡ እንደምታዩት 20፣ 30፣ 60 ፖይንት። እነዛ የታሸገ የሚመስል ደግሞ አሉ፣ ሳጥን የሚመስል እሱን ስንት እንደያዘም አይታወቅም። እሱን ከቻላችሁ እሱን መሰብሰብ ነው፣ ጠቀም ያለ ፖይንት ስለሚያሰጥ ይሄንን እንግዲህ በአንዴ አራትና አምስት ይሰጣችኋል። በየ አራት ደቂቃው እሱን ከተጫወታችሁ በኋላ በአራት ደቂቃ አንዴ አሁን ያልጫወቱ ተምስታለኝ እሱን ፕሌይ እያላችሁ አምስት ጫወቱና አራት ደቂቃ ቆይታችሁ ደግሞ ግብታችሁ መጫወት ነው። አጫወቱ እንግዲህ ይሄን ይመስላል። እንደነገርኳችሁ ትክክለኛ መረጃ ነው፣ የባይናንስ ነው። የራሳቸው ባይናንስ ኦፊሻሊ ለጥፎታል። እንደምታዩት ይሄንን ኤርድሮፕ እነሱ ለጥፎታል። ስሩ በደንብ ያልቻላችሁትን ያህል ሰብስቡ ብለዋል። በጣም ጥሩ ተስፋ ያለው ነው። ሊንክ ዲስክሪፕሽን አለ። ይህን ነገር መጀመር ሁላችን መጀመር መቻል አለብን። በተለይ ኤርድሮፕ ላይ ፍላጎት ያላችሁ ጀምሩት፣ ታተርፉበታላችሁ። ሁለተኛ ነገር እና ሌላው ትልቁ ነገር ደግሞ ኑ ቴሌግራም ጋር አሪፍ አሪፍ ጠቃሚ መረጃዎች እንዲደርሷችሁ። እንግዲህ የዛሬው ይህን ይመስል ነበረ። ሊንክ ዲስክሪፕሽን አለ፣ የቴሌግራም የዚህም የዚህ ኤርድሮፕም ሊንክ ዲስክሪፕሽን አስቀምጣለሁ። እሱን ገብታችሁ በመንካት ተጫወቱ። አብራችሁ ስለነበራችሁ እናመሰግናለን። ላይክ እና ሰብስክራይብ ሳታደርጉ በፍጹም እንዳትወጡ። ባይ ባይ።